ተከታታዮች በሙሉ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። እንዲሁም ለመላው የእስልምና ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ ወይ ኢድ ሙባረክ ብያለሁኝ። እንደምታዩት ጠፍቻለሁኝ፣ ምክንያቱም የተለያዩ ስራዎችን እየሰራሁኝ ነው። ያው ቤት ውስጥም የለውም ሰዎችን ተከትዬ ቫኬሽን ሄጃለሁ። ምንድነው የሚያስቀውሽ ካላችሁኝ፣ እዛ ጋር ፎቶ እንዳንነሳ ቪዲዮም እንዳንቀርጽ ተከልክሏል። እኔ ግን ያንን ህግ እየተጣረስኩኝ ነው። ያ ነው ያሳቀኝ፣ አላስተዋልኩትም ነበረ። ኤኒዌይ መደለት አልፈለግኩኝም። እንዲሁም ሜሲ ለሆነው ላልተስተካከለው ጸጉሬ ይቅርታ ጠይቃለሁኝ። ሁሌም ውሃ ውስጥ ነው የምሆነው፣ ለዛም ነው ፀሐይም በጣም ይመታኛል። ትንሽ ጠቁር ያለሁኝ፣ ያው መጥቆር ምንም ችግር የለውም፣ በፀሐዩ የተነሳ ነው። ሰንስክሪን እጠቀማለሁኝ። ያለውን ነገር ለወደፊት ነግራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።